እሺ ጤና ይስጥልኝ እንደምን ዋላችሁ አቡሽት ይባላል ካላፍቶ ለማጣቁ ሰዎች አሁን ይሄላችሁ ቀረብኩት ሳተላይቶችን እንዴት ለ32 ክላስ እናገናኛለን ካልተሰማችሁ ድምጼ ሁለት ሳተላይቶችን እንዴት ለ32 ክላስ በቀላሉና በፎርት ካርድ መልኩ እንዴት እንስራ የሚለውን ነገር በትንሹ ከላይ ለነሳና ላስረዳችሁ መጀመሪያ እዚህ ጋር መጣሁት ዲስቲቪ ያው ላይ ታታችሁ ታታላችሁ በጣም ቀላል ነገር ነው እዛ ጋር መጣሁት ናይል ሳት ነው ሲምፕል ሳተላይቶች ናቸው እዚህ ጋር መጣሁት ትሪያክስ መልቲ ስዊች አልተጠቀምንም እዚህ ጋር መጣሁት መልቲ ስዊች ፋጎር የሚባል የስፔን ሰራሽ ስፔን የመጣ ያው ኦርደርም ማስመጣት ይችላል ፋጎር ነው መልቲ ስዊች ነው 32 አውትፑት አለው ሁለት ሳተላይቶች ይቀበላል እዚህ ጋር መጣሁት እንደምታዩት ሆነ እንደምታዩት ሆነ ሳተላይት ኤ ላይ ዲኤስቲቪ እንጠቀማለን ሳተላይት ቢ ላይ ናይል ሳት እንጠቀማለን አውትፑቶቹ ይታያቸዋል እና ገመዶቹን እዛ ሰርቨር ክላስ አዘጋጅቻለሁ ታይ ስንወርድ የምናየው ይሆናል የምንጠቀመው ኤልኤንፒ አይነት ኳድሮ ኤልኤንፒ ነው አሁን እዚህ ጋር ትሪያክስ በተዛት የድርጅትም ስለሆነ ትሪያክስ የሚባለውን ኤልኤንፒ ተጠቅመናል ዲኤስቲቪው ነው እዚህ ጋር የምታዩት ወደ ናይል ሳቱ ስንሄድ ያው እዚህ ጋር የምታዩት ቀለል ያለ ነው እንግዲህ እንዲታያችሁ ይሄ እዚህ ጋር የምንጠቀማቸው ኤልኤንፒዎቹ ኳድሮ ናቸው ኳድሮ ኤልኤንፒ ግድ ያው አራት አይነት ሲስተም አለው ሀይ ሆሪዞንታል የሚል እና ሎ ሆሪዞንታል የሚል ሀይ ቨርቲካል እና ሎ ቨርቲካል የሚል አለው እዚህ ጋር የሚታያችሁ ይመስለኛል እና ስለ የገመዶቹ ይታያችኋል ወደ ታች ነው የሚሄዱት ታች ያለውን ነገር ደግሞ ሰፋ ባለ የሚያብራራ መልኩ አሳያችኋለሁ አቡሽ ነኝ ስላለው መረጃ ጥያቄ ምን ካላችሁ በግል ደረጃ ላስረዳችሁ እችላለሁ ይሄ ፋጎር መልቲ ስዊች ነው እኔ የምጠቀምበት እና ሁለት ሳተላይቶችን በመክፈት ያው መልቲ ስዊች ብዙ አይነት አለ እስከ አራት ሳተላይት የሚቀበሉ አሉ ውድ ናቸው ያው እስከ በትዛዝ ማስመጣት ይቻላል እስከ 30 ሺህ ብር ምናምን አለ 10 ቤት ነው 10 ምናምን ሺህ ብር ነው ያው ድርጅቱ ነው ራሱ ኦርደር አድርጎ ያመጣው ሁለት ሳተላይቶችን ይቀጣል ለ32 ክላስ እዚህ ጋር አሁን ኦርደር ያደረጉት አንድ ስዊች አለ ክፍሉ 60 ምናምን ስለሆነ አሁን እኔ የ32ቱ ነው ማስገባው እና እዚህ ጋር መታሰቢያው አውትፑት ውስጥ ከዚህ አውትፑት ለሌላ ክላሶች መስጠት ይቻላል ምን እንዲሽ የምጨምረው ሲስተም የለም እና የመልቲ ስዊች ጥቅሙን እና አንዳንድ ነገሮችን እኔም አብራራላችኋለሁ በሚቀጥለው የቪዲዮ ቀረጻዬ ላይ እና ሰላም ዋሉ ላለው ሰፈሩ ይሰራበት አፓርታማ ሮያል